سلام አሻሞች እንዴት ናችሁ እንኳን በሰላም መጣችሁ ዘቦስ ፔስትሪ እንገኛለን እኔ ስሜ ዜና ማርቆስ አወቀ ባላለሁ የዘቦስ ፔስትሪ ማናጀር ነኝ ቤታችን ላይ ስለመጣችሁ ደስ ብሎናል አሁን በሚኖራችሁ ቆይታ የፔስትሪ ኬኮች የባክላባ የአይስክሬም እና ምግቦችን እና ጁሶችን እናሳያችኋለን እንኳን ደህና መጣችሁ መልካም ጊዜ ዳግም ተገናኘን። አዎ ነገያለ እንግዲህ ከጋዜጠኛ በልጣው ታርጋ ተገናኘና ዘቦስ ዛሬ በሚገርም ሁኔታ ያያየን ነው። እስኪ ስለቦስ እንደ ማናጀር ነው አንዳንድ ነገሮችን ነው። ያው ዘቦስ ከሌሎቹ ለየት የሚያደርገውና ልዩ የሆነበት ምክንያት አንደኛ በባክላባችን ጁሶቻችን የሚለያያሉ። ሄርዚ የሆኑ ቆንጆ ቆንጆ ምርቶችን ነው የሚያቀርበው። ኬኮቻችንም ብዙ ሰዎች ይወዷቸዋል ተመራጭም ያደርጓቸዋል። ይህን ያክል ስዊት አይደለም ለጤና ተስማሚ ነው ስኳር ላለበት ለሌለበት ለህፃናት ለአዋቂዎች መሆን የሚችል ነው ቦስ ለየት የሚያደርገው አረቢክም ኢሮፒያን የሆኑ ዲሾች እናቀርባለን ቆንጆ ቆንጆ ምግቦች አሉ ከአረቢኩም ከኢትዮጵያን የሆኑ ቴስቶችም አሉ አረቢክም ብቻ አይደለም የምንሰራው ኢሮፒያንም ብቻ አይደለም የምንሰራው ኢትዮጵያን የሆኑ ልክ እንደ ጥብስ ጭቅና ጥብስ እንጀራ ኮፈር ካልቸሩን ባለቀቀ ካልቸራችን ሳለቅ ሽሮም አለ ቆንጆ ሽሮ በእንጀራ አለ ሳይድ ሌላ ቦታ ሽሮ ሳይድ የለውም እኛ ቤት ሽሮ ሳይድ አለው አትክልት ወይም ሳላድ ይኖራል ሳይድና ለየት የሚያደርገው ነገር ቦስ በዚህ በዚህ ነው በተለይ ደግሞ ሰሞኑን በአዲስ አበባ የመጀመሪያው ነው ባክላባ አይስክሪም ጀምራችኋል ባክላባ አይስክሪም ያው በውጮች ሀገር በሌሎች ቦታዎች ሀገር ላይ ልክ እንደዚህ አይነት ነገሮች አሉ። እኛም ጋር አሁን ላይ ያ ነገር አመተነዋል። ባክላባ አይስክሬማችን ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው የተመረተው። በጣም ቆንጆ ነው። ብዙ ሰውም እየወደደ ነው። በፈለገው አይነት ፍሌቨር አይስክሬም መልጦ ባክላባው ላይና ታች ነው ለት ልክ እንደ በርገር የአይስክሬም በርገር ልትለው ትችላለህ። ዛሬ የምንገኘው ዘቦስ ኢንተርናሽናል ሬስቶራንት ነው አሁን ደግሞ ከሼፍ ያሰር ሳብር ጋር የቤት ስፔሻል ኬኮች እንዴት እንደሚሰሩ እንዲሁም ደግሞ አይስክሬም በባክላባ እንዴት እንደሆነ እዚህ ኪችን ታገኝተናልና ከሼፍ ጋር አጠር ያለ ቆይታ እናደርጋለን አሁንም አብራችሁ ቆዩ ሼፍ እንዴት ነው ሰላም ነው ሰላም ነው ሰላም ነው እንዴት ነው ሰላም ስራ ሰላም ነው ሁሉም ሰላም ተመስገን هي باكلاوا بايس كريم باكلاوا ايس كريم زيس باكلاوا اوريدي ريدي تبسل باوفن ريدي ايوه هي باكلاوا ريدي هي اديس ابا يا مجمريو نو لا مجمرا ايس كريم فيرست وان زابوس هي ايس كريم ايه ده برجر هنا ماله برجر مثلا هي ميبي يو كان زي ستوبينج اولسو او اكزيس هي اديس ابا دي انجري يمجمره لا مجمره تيموكر بزاب شوكا انت يجدي شيف Baklava ice cream. Also this chocolate. Decoration. Decoration. Baklava ice cream gidi adisaba lay nanta ga yemejemereu. Ah, kurat bedem endezi. Endezi? Ah. Matlas no unji aw endezi ona ko matlas. Aschagari no. Betam no gindes yimilo ndi sital. Testo ndeno baklava ice cream. Betam no betafelo. Yemejemera gidi. ለየት የሚያደርገው ባክላባችን ቱርኪሽ ስታይል ባክላባ ነው ለከ ኢትዮጵያን አይነት
ካልቸር አይደለም አሰራራችን ልክ የቱርኪሽ ስታይል ነው ሆኖም ግን ሪቨሩ ለኢትዮጵያውያን ተስማሙ በጣም ቆንጆ በፒስታቾ በቸኮሌትና በፒናት ወይም በሎዝ እንሰራለን ሰዎች በጣም ነው የሚወዱት ሁሌም ትኩስ ትኩስ ነው የምንሰራው ጧት ይሰራል ከሰዓትና ለጧት እንጠቀምበታለን በቃ ዴይሊ ቀን በቀን የሚሰራው ትኩስ ነው ቆንጆ ነው ሰው የሚወደው ነው ብዬ ተስፋ አደርጋለሁ ቀደም ከካሜራ ጀርባ ኬኮቻችንም ልዩ ናቸው እያልከኝ ነበር እዚህ ለኬኮቹ ኬኮቻችንም አው በጣም ልዩ ናቸው አንደኛ ቺስኬክ ኢትዮጵያ ውስጥ የመጀመሪያው ቺስኬክ የፍሬንች ቺስኬክ ነው ያለው እኛ ጋር የመጀመሪያው አው ፍሬንች ነው ቺስኬኩ ክሬሚ ነው ክሬም ነው ለክሬም መልኩ ወይም ሌላ ቦታ የምናውቀው አይነት ቺስኬክ አይደለም ላይክ ደረቅ የሆነ ቺስኬክ አለ ሌላ ቦታ እኛ ጋር ክሬሚ ነው ሰውም በጣም ነው የሚወደው ቸኮሌት ሙስ እና ስትሮበሪ ሙስ የሚባሉ ማለት ነው ልክ ሌላ ቦታ ቀምሳቸው ማታቃቸው አይነት ቴስት ነው ብዙ ኬክ ቤቶች አሉ ሆኖም ግን ዘቦስ ለየት የሚያደርገው በእነዚህ ኬኮች ላይክ አሁን እንደጠራሁልን ቺስኬካችን ቸኮሌት ሙስ እና ስትሮበሪ ሙሳችን ሌላ ቦታ የሌሉ እና በጣም ቆንጆ ተመራጭ ኬኮች ናቸው ብዬ አስባለሁ አሁን እዚህ ጋር ያሉት ምንድን ናቸው ሼፍ? ይሄ ኤግዛምፕል ኦፔራ ኬክ። ኦፔራ? አዎ። ኦፔራ አሁን ስላይስ ሬዲ ኦንሊ ዩ ካን ቡት ኢት ቶፒንግ። ኦኬ። ቶፒንግ ላይክ ዚስ። እንዴት ነው ስራ ታዲያ አዲስ አበባ? ቆንጆ ነው በጣም። ቆየ እዚህ? አዎ። ምን ያህል ቆየ ጊዜ ሆነ? 10 አመት። 10 አመት? አዎ። ረጅም ጊዜ ነው? አዎ ረጅም ጊዜ። አማርኛ በደንብ ሞክራለሁ ትንሽ አሁን ኖክራት በዚስ ቤላ አሁን ሞክራት ነው አንተ ለለው ፕሮፌሽናል ቤላ ላይክ ዚስ ኦኬ አሁን እዚህ ጋር ምልክት አለው ለመቁረጥ ወይስ ታቋለ ልምድ በልምድ በልምድ እንዴ አንዱ ትንሽ አንዱ ትልቅ አይሆንም አይሆንም ሜቢ ሳምታይም ኦኬ አሁን ኩረታ ወተባ ዳትራ እቺኛው ምን እንደነሽ ሲስላ መስሐፍ ነገር ጄል ኦኬ እ ሃፒ በርዝዴ አ ሃፒ በርዝዴ እንዴ ነው ዘቦ ስራ አሪፍ ነው ሳቢር መስካም ቆንጆ ነው አዲስ አበባ ሰላም ሆነ? አዎ። እንዴት ነው ታዲያ ህይወት? ትዳር? ሁሉም ሰላም ነው? ሁሉም ሰላም ነው? ተመስገን። This one ለመጽሐፍ አሁን። ይሄ ሲታይ ራሱ ያስበው እንዴት ነው? ሲሸት በእንዴ? ኦፔራ? ኦፔራ ይሄው ኦፔራ አለቀ በቃ ኖክራት ቾክሌት ቾክሌት ኮራት እኔ ማበላሽ ነው ምን ነው ፈራ እኔ መብላት ነው ጎበዝ መብላት ብቻ ግን በጣም ነው የሚያማምረው ቆንጆ ነው አሁን ደግሞ ንስራ ቺዝ ኬክ አንተ ቾክሌት ሙስ also like this same ነው ለዛውስ ብዙ ጊዜ ሆኖ ስራ ከጀመረ 5 in new location in atlas before nabara you got church fit lafit
ታዋቂ ከስተመሮች አሉ ሼፍ? አዎ ብዙ ብዙ ከስተመር አለ። ታዋቂ ፌመስዎች አሉ? ፌመስ አለ። ብዙ ፌመስ አለ ከስተመር ለበርዝዴ ለግራዱዌሽን ለዊዲንግ ብዙ ከስተመር ለቤቢ ሻወር አለ ለሁሉም አይነት አለ። በተፈለገው ሳይዝ በፈለጉት አይነት እንግዲህ በሁሉም አይነት ዝግጁን ሁለት ኪሎ አራት ኪሎ አምስት ኪሎ ሀያ ኪሎ ሁሉም አይነት ሁሉም አላህ በተፈለገው አይነት በተፈለገው ሼፍ ያስር ሳብር ይዘጋጃል። ሼፍ እንግዲህ ያስር አመት ሆኗል አዲስ አበባ። ኢትዮጵያ ቆንጆ ነች በጣም ቆንጆ ቆንጆ ወዳር ቆንጆ ቢቦል ሁሉም ቆንጆ ነው። በጣም ወዳችሁ ለአዲስ አበባ እንግዲህ እኛም እንወዳለን። እናመሰግናለን። አንድ ቆንጆ ኬክ አብዘኝና ደግሞ ወደ ገጠው ወደ ምን ነገብዛ ቺዝ ኬክ ቺዝ ኬክ እሺ ቺዙን እየሞከርና ኦኬ ቺዝ ኬክ እንግዲህ ብዙ ኬኮች አሁን እዚህ አዲስ አበባ ላይ ከሚሰሩት እቺ እናንተ ጋር አሉ አይደል? አዎ ደካ ነው። ብዙ አይነት ብዙ አይነት ሃያ አይነት ኬክ አለ ሚኒመም ሃያ። አዎ ይጣፍጣል። ይሄ ምንድን ነው ያገኘው? ስትሮበሪ አይደለም ከላይ ቱቢንግ ብሉቤሪ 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 ጄል አንድ ኦልሶ ትንሽ ስትሮበሪ ፍሬሽ ከላይ ትንሽ። አዎ ከላይ በጣም ቆንጆ። እንግዲህ ሼፍ በጣም እናመሰግናለን። ይሄ ደግሞ ሌላ ደግሞ ሌላ ጣፋጭ ጣፋጭ። እንግዲህ በጣም ነው የምናመሰግነው። ከዚህ በኋላ እንግዲህ የተለያዩ ፕሮግራሞች ሲኖሩንም እንግዲህ ሼፍ እያለን መምጣታችን አይቀርም። ዮ ዌልካም ዮ ዌልካም። አዲስ ነገር ሲኖር እንመጣለን። የመጀመሪያው እንግዲህ ቸኮሌት በባክላባ እዚህ ቤት ነው ያለው። አዎ አላህ ቸኮሌት ባክላባ አላህ አይስክሬም ባክላባ አላህ። አዎ ብዙ አይነት ከምንድን ነው ሙዚ ይሰራው? ከዳቤ ሽምብራ ነው እና ጣይና ወይንም የሰሊጥ ቅቤ ያለ ለሌመን ሰሊጥ አለ ወይም ሎሚ ጨው ማለት ነው። እና ጨው እና ኦሊቭ ኦይል አለ። ያን ለአንድ ሰው ፖርሽን ለቁርስ የምትቀርብ ነች። ቆንጆ ነች። እችኛ ስነች ይቺ ደግሞ ስፔሻል ፉድ ትባላለች። ባቄላ ራሳችን ነው የሚዘፈዝፈው። የራሳችን ስ ራሳችን ነው ናሽናል እርጓለው የተጠበሰ እንቁላል ከስተመር በሚፈልገው የተቀቀለ ይቻላል እንቁላሉ ማለት ነው። እና ቲማቲም ነው ቆዩ ሁሙስ ስማ ሰምቻ ታላቅም ብዙ ጊዜ እና አብዛኛው ቦታ አይደለም። እሺ እናመሰግናለን። እሺ እሺ ሁሙዛለስ እሺ የአረብ ምግብ ነው አይደል? አረቢክ ነው ግን ለኢትዮጵያውያን በጣም አፍ ላይ በጣም ጥሩ ቴስት ያለውና ጥሩ ፍሌቨር ያለው ነው። እንዳልኩ ሽምብራ ነው። የሽምብራና ከኦሊቭ ኦይል አለው ለዚሁ የሱፍ ዘይት ይኖረዋልና በጣም ቆንጆ ነው። ኢትዮጵያ ውስጥ የምንጠቀማቸው ነገሮች ናቸው ሮድ ማቴሪያሎችና በጣም ሰው እይታው የአረቢክ ይመስላል ወይም ገንፎ አይነት እይታ ነው ያለው። ግን ቴስቱ ለአንድ ሰው ፖርሽን ነው ከመጠን በላይ በቂና በቂ ነው። ሁለቱም ሆነ ልበላው ትችላለህ። በጣም ጣፋጭ ነው። በስጋ መበላት ይችላል፣ በአትክልት መበላት ይችላል። እኛ ጋር ሄርዚ ነው ያለው። ሄርዚ ጤናማ የሆነ ነው። ቁርስ ላይ በቃ ቆንጆ የሆነ ሁሉ ማልካል ተፈልግ እቺ ነገር እናካል ጤነኛ ሆኖ ሰው እንዲሆን እኛም ንቅበትና ፕሮግራማችንን በዚህ ንዝጋ። በጣም ቆንጆ ነው። ፉላችንም እንደዚሁ ከአቀራረቡ ምናምን ይለያል። ለየት ይላል። አዎ ስፔሻል ፉላችን ነው። ቆንጆ ባቄላ ነው። ልክ የሱዳን አይነት ስታይል ነው ያለው ግን ለኢትዮጵያውያኖች እንዲመች ተደርጎ የተሰራ በኢትዮጵያን አይነት ፍሌቨር ነው። በጣም ቆንጆ ስፔሻል ፉድ ነው። እርጓለው፣ እንቁላል አለው፣ ከሰል ደግሞ ሙሉ ሙሉ ባቄላው አለው። ሙሉ ነው ሁሉ እጅ መዘርጋት ነው ቆንጆ። በገብስ ዳቦ በገብስ ዳቦና በስንዴ ዳቦ ነው የምናቀርበው። ለጊዜው በስንዴ ዳቦ ነው ያቀረብንላችሁ ማለት ነው። ሁለቱንም ብትቀምሰውና አስተያየት ብትሰጠው ደስ ይለኛል። ያው ከስተመሮቻችን ወይም እንግዶቻችን እንዳይመለሱ የአበሻ ቴስት ለሚፈልግ የአበሻ ቴስት አለን። ሽሮ አለን፣ ፍርፍር አለ፣ ጥብስ፣ ቆንጆ ጥቅና ጥብስ። አቀራረቡም ለየት ያለ ኢትዮጵያን ካልቸር ያላበሰ ቆንጆ ምግቦችን
አረቦችም ሲመጡ እንደዚሁ የውጭ ሀገር ዜጎችም ሲመጡ ሁሉን ማግኝተው እንዲሄዱ ተደራሽ እንዲሆን በሚል ነው። ሁለገብ ነው የኛ ቤትና አረቢክ ነው ብቻ ብለህ አትቀርም፣ የሀበሻ ብቻ ነው ብቻም ብለህ አትቀርም። ሁሉም አለ። ቅድምም ታቸኝ መንዲ ሲታዘብ እየሰማሁ ነበር። እና መንዲ አረቦች ነው እና የተለያየ አይነት ሁለት አይነት መንዲዎች ናቸው መሰለኝ እናንተ ጋር የሚቀርቡት። ያንን ስም ነው ልዩ የሚያደርጋል መንዲ። ያው አሁን እንዳልኩ ብዙ ሰው ጠይቆ እንዲመለስ አንፈልግ። ላይክ መንዲ ቤቶች አሉ በብዛት መንዲና ሸዋርማ ቤቶች ለብቻ ተከፍለው ቤቶች አሉ። እኛ ጋር ግን መንዲ ሀፕና ፉል መንዲ አለ። አቀራረቡን አሁን ሲመጣ ታየዋለ ስንጠቀመው ወይም ቅድም እንዳየነው ልክ ሙሉ ዶሮዋ ትሆናለች። በቆንጆ አይነት አቀራረብ ለአንድም ሰው ለሁለትም ሰው ለሶስትም ሰው በቂ ሆኖ እንዲቀርብ ለሁለትም ለሶስትም ሰው በቂ ይሆናል። ለአንድም ሰው ሩብ መንዲ ይባላል። ሩብ መንዲ ያለን፣ ሀፍ መንዲ ያለን፣ ሙሉ መንዲ ያለን። በስጋ ለጊዜው አልጀመርንም። ሜይ ቢ ኔክስት ዊክ እንጀምራለን። ነገር ግን በችክን ጀምረናል። በችክን ሰው በጣም እየወደደው እና ጥሩ እየበላው ያለው ምግብ ነው። ለዚህ ጥሩ ተደራሽነት አለው። በጣም ጥሩ ተደራሽነት አለ። እኛም እንግዲህ ቀጣይ በስጋ ሲጀምሩ በሰፊ ፕሮግራም ዳግም እንገናኛለን። ስለሰጠን ማብራሪያ ደግሞ ከልብ አመሰግናለን። ስለ ቤቱ ደግሞ ቀረ የምትለው ይህንን ማስተላለፍ እንፈልገው አለ የምትለኝ ነገር ካለ ድሉ ስለ ያው ስለ ቤቱ በብዛት ያው ሰዓቷም አጭር ስለሆነች ሙሉ ለሙሉ አልገለጽንም። ነገር ግን ቤታችን ዘቦስ ፔስትሪ አትላስ ጋ የሚገኝ 17 ቀበሌ ፊት ለፊት ነው። መጥተው ይቅመሱ ይሞክሩት ነው የምለው። የልደት፣ የሰርጎች፣ የክርስትና፣ የተለያዩ አይነት ፕሮግራሞች፣ ኬኮች፣ ልዩ ልዩ ኬኮች አሉ። እንዳየው አንተ ማይታት በትእዛዝ እስከ 100 ኪሎ 50 ኪሎ ትልልቅ አይነት ትእዛዞችንም ሰርተን እናውቃለን። የትልልቅ የህንፃ መረቃዎች፣ የትልልቅ ቤቶች መክፈቻ ኬኮችን እንሰራለን። ስላይስ ኬኮቻችንን ከሌላው ቤት ለየት የሚያደርገው ነገር አለ። እኔ አልዘረዝረውም። ቴስቱን አፍ ላይ ስለሆነ መልሱ ያለው መጥተው እንዲቀምሱት እና በአቅራባችንም መጥተው በብዛት እንዲወስዱ ሞር ማታ ማታ ላይ ብዙ ጊዜ እንጨርሳለን። በጊዜ እየመጡ እንዲወስዱ የልደትም የፕሮግራሙን ኬክ ሲኖር መጥተው ኦርደር እንዲያደርጉ ስንል እንጠይቃለን። ከተመልካቾቻችን እናመሰግናለን። እኛም በአሻም ቲቪ እና በተመልካቾቻችን ስም ዳግም ደግሞ በቀጣይ ጊዜ እንገናኛለን። አሻም ቲቪ እናመሰግናለን። አሻም ቲቪ አመሰግናለሁ።